የከቦሽ ልሳን ወርቅ ሚዲያ ነው። የከቦሽ ልሳን ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በስልኩ ተስላሴ በሰብለ ህይወት የሚዘጋጅ ሚዲያ ነው። ተስፋ ፍቅር ተስፋ ህይወት ተስፋ ነፍስ ነው። አማራነት፣ የፊደል ገበታነት፣ የቤት ቅናት በላኝ ልብ አምላክ ዳዊት። አማራነት ሰዋሰውነት ነው። አማራነት ግስነት ነው። አማራነት እውነታዊነት ነው። አማራነት አዛኝነት ነው። አማራነት እናታዊነት ነው። አማራነት ፍቅራዊነትም ነው። አማራነት ትህትናዊነትም ነው። አማራነት አደራጅነት ነው። አማራነት ማህበራዊነት ነው። አማራነት ርህራሄነት ነው። አማራነት ዊዝደምነት ነው። አማራነት አክባሪነት ነው። አማራነት ለመሪነት። አማራነት በሕግ አምላክነት። አማራነት ለሰው ልጅ፣ ለተፈጥሮ፣ ለቤት ውስጥ ሆነ ለውጭ፣ ለጫካ እንስሳት ሳይቀር የሚሳሳ የሚያዝን ማንነት ነው። አማራዬ ሆይ ሆይ ሆይ፣ ምን አሳተህኝ ልሸሽህ? ምንስ አጉድለህብኝ ልሸሸግህ? ምንስ አስቀርተህብኝ ልራቅህ? የኔ ውድ ትላለች ስልኩ ትሻ፣ ማንን አማራዬ የኔ ሐሴት ነህና። ኢትዮጵያዊ አማራ ነኝ፣ ሐሴት በውስጤ በቅሏል። ኢትዮጵያዊ አማራ ነኝ፣ ሐሴት በውስጤ ጸድሏል። አድርገህልኛልና አመሰግናለሁ በአምላክ ዳዊት። በኢትዮጵያዊ አማራነቴ አልመካም፣ ግን የውስጥ ሐሴት አለኝ። በሐሴትና በደስታ መካከል ልዩነት አለ ትላለች ስርጉትሻ። አንደኛ ደስታ ጊዜያዊ ሊሆን ይችላል፣ ደስታም ምድራዊ ሊሆን ይችላል። ሁለተኛ ሐሴት ግን አሁን ሐሴት ግን ገሃዳዊም መንፈሳዊም ነው። ሐሴት የተረጋጋ ነው። ሐሴት የጸና ነው። ሐሴት ያለመልማል። ሐሴት የውስጥ ነው። ሐሴት ያፈካል። ሐሴት እሸት ነው። ሐሴት የውስጥ ነው። ሐሴት የመንፈስ ስጦታ ነው። ሐሴት መልካምነትን ያመነጫል። ሐሴት የመልካምነት ፏፏቴ ነው። ሐሴት የህሊና ጉዳይ ነው። ሐሴት ረቂቅ ነው። ሐሴት የመንፈስ ቅዱስ ነው። ሐሴት አቅሙ ፏፏቴ ነው። ሐሴት አይደክምም። ሐሴት አይዝልም። ሐሴት አያዋክብም። ሐሴት አይዋከብም። ሐሴት ያፈራ ነው። ገፊ ኃይሉ ጸዓዳ ነው። ቀለሙ የዝናብ ውሃ ነው። ማ የሐሴት ስለሆነም በኢትዮጵያዊ አማራነቴ ያገኘሁት እንጂ ያጣሁት አንዳች ነገር የለም። በመንፈሴ ዲታ ነኝ። አቅሜ ተዝቆ አያልቅም። ይንፎለፎላል፣ ይፈልቃል፣ ያጌጣል፣ ያብባል፣ ያስጌጣልም። ተመስገን ይወጣል። ተመስገን ይወጣል። ይበቃኛልን የቅዱስ የሐዋርያው የድንግሉ የሐዋርያው ቅዱስ ጳውሎስ ይበቃኛልን ምራኝ ይላል። ሐሴት አይሰበርም ፈጽሞ። ሐሴት አይወይብም ፈጽሞ። ሐሴት ስልቹ አይደለም ፈጽሞ። ሐሴት ጠረኑ ሰውኛ ነው። ሐሴት ውጽፍተ ወርቅ ነው። ሐሴት እንቁ ነው። ሐሴት ውድ ነው። ሐሴት አልማዝ ነው። ሐሴት ተስፋ ነው። ሐሴት ይዘልቃል። ሐሴት ያዘልቃል። አዝላቂው ሰጪው ነው። አማኑኤል አዶናይ።
እግዚአብሔር ይስጥልኝ። ኢትዮጵያዊው አማራ አይሰበርም። አዎ አንሰበርም መንግዜ። የኔ ወዶች አብረን ቆየን። አብረንም በመቆየታችን ሀሴት አገኘሁኝ። ኑሩልኝ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ስርጉተ ስላሴ ሰብለ ህይወት ከጭምቷ ስዊዘርላንድ ዙሪክ ክፍለ ሀገር ዊንተርቱር ከተማ በክቦች ልሳን ወርቅ ሚዲያ ነበር። በመጪው ሌላ መሰናዶ እስክንገናኝ ድረስ አክብሬ በትትና ዘንከትከት ተባለ ፍቅር የምሰናበታችሁ በድጋሚ እኔ ስርጉተ ስላሴ ሰብለ ህይወት ነኝ። እግዚአብሔር አምላክ ቅድስት ሀገር ኢትዮጵያን ቅድስት ሀገር ስዊዘርላንድንና ዓለምን ይባርክ ይቀድስ። እናንተ የምትናፍቁኝን ታዳሚዎችንም እስከ ቤተሰባችሁ ይባርክ ይቀድስ አምላኬ። አሜን። ደህና ሁኑልኝ።